እሺ ሰላም። ዛሬ ደግሞ አርብ እንደመሆኑ ያው አርብ ደግሞ የሙዚክ ቪዲዮ ነው የተመስገን ገብረ እግዚአብሔር። እሱ ነው እንግዲህ ሪያክት የምናደርገው ማለት ነው። ስለዚህ ወደ ቪዲዮ ልግባ ማለት ነው። አስራ ስድስት ፊልም ፕሮዳክሽን ኦልሬዲ ገራሚ ቪዲዮ ነው ማለት ነው። ከጋድ ነው የሚለው ከባድ ሌላ ዓለም ውስጥ ገብታለች እሷ ማለት ነው። ተሙ ግን ቀነሰ ልበል ኪሎ ነበር። አሪፍ ሆኗል። የሆነ ጊዜ በጣም ወፍሮ ነገር ነበር ልበል ወይስ አይ ነው? አይ ወፍሮ ነበር ግን መሰለኝ። ቪዲዮ ጥራት ሆናም ደስ ይላል። ቪዲዮ በጣም ያምራል። በነገራችን ላይ ካሜራው ምናምን ነገር በጣም በጣም ደስ ይላል። የተቀረጸው ነገር ቀረጻ አሪፍ ነው። እቺ ዝናብ ዘንድሮ ማለች እቺ ዝናብ ላይ ቀረጻ ዘንድሮ ማለች። የሆነ ቪዲዮም ነገር ደግሞ ነበረ ከዚህ በፊት ማን ነው ከፍሬያት ጋር ነው መሰለኝ የሰራው እንዲህ ዝናብ ላይ የበሰበሰ ነገር ብቻ። እስቲ ይሁንሽ ያን ፎቶ የተቀጠለ በጣም ነው የሚያምረው ማለት ነው። ከነልባቡ ምናምን ልብሱ ምናምን ያምራል። የእሱ ላይ ያለው ላይት አሪፍ ነው። ባክግራውንዱ ደግሞ መጠጥ ምናምን አደራደር ነው በጣም ያምራል። ግን ጎርደን በዛ ልበል ብቻ በጣም ያምራል በጣም ማለት ነው። ከባድ ነው አለ ልጅቷም ግን ታምራለች። ወንድ ራሱን አለ ሴት ሲያጠር ምንድን ነው ያለው? ዜሮ የሌለው አምስት ቁጥር ነው ያለው። አምስት የሌለው ሀምሳ ቁጥር ማለት ነው። ዊች ሚስ ዜሮ ነው ማለት ነው። እስቲ አሪፍ ነገር ነው ይሰባል። ጥሩ ጥሩ መልእክት ነች። ነጭ አለ ጥቁር እንዴት ይፈካል? ሳይጨልም እንዴት ይነጋል? ያው ከጨለመ መንጋቱ አይቀርም።
ተዋት በቃ ማለት ነው። ግጥም እና ዜማ ቴዲ አፍሮ። የቴዲ አፍሮ ግጥም ነው ማለት ነው እንግዲህ፣ ቴዲ አፍሮ ዜማ ነው ማለት ነው። ቴዲ አፍሮ እንግዲህ ግጥም እና ዜማውን እሱ ነው የሰራለት ማለት ነው። የባለፉትም የትራንም የቴዲዮንም እሱ ነው ያበረታታ ነው እንግዲህ ቴዲ እስቲ ይሄም ያምራል። እዚህ ጋር ያለው እንትን ያምራል በጣም። ያው ከባድ ነው ከሷ ጋር መኖር፣ ከሷ መለየቱ ደግሞ ከበደበት። ከባድ ከባድ አያዩን እየተረዳው ነው። ተረዳኝ እያለ ነው። ተረድቼዋለሁ፣ ከብዶታል በጣም። ግን ከእሷ መለየቱ ደግሞ ይባስ ከበደው። ምን ያደርግ። ተለያየ ወይስ ምንድን ነው? ከባድ ካልተቻቻልን ከባድ ነው ይላል። እውነቱን ነው። ላይፍ ይከብዳል። መቻቻል አለብን። እርስ በርሳችን መተሳሰብ፣ መቻቻል። ካልተቻቻልን ከባድ ነው። ብቻ ቪዲዮ ይህን ይመስል ነበር። ናሆም ሪከርድ ነው እንትን ያሉት። ያው የቪዲዮ ሊንክ ዲስክሪፕሽን ላይ አስቀምጣለሁኝ። በተረፈ አሪፍ ቪዲዮ ነው። ቪዲዮ ደስ ይላል። ግጥሞቹም ያው በደንብ ዲፕ ናቸው። በጣም ዲፕም ባይሆን አለው የሆነ ነገር ምንም አይልም። ያው የቴዲ ግጥምም አይደለ ደህና ግጥም ነው። የተሙም አሪፍ ዘፋኝ ነው፣ ያው የታወቀ ነው። እኔ ይህን ዘፈን 8 ሰጥቼዋለሁ። አሪፍ ነው። ከባድ ዘፈን ነው። ብቻ የዛሬ ቪዲዮ ደግሞ ይህን ይመስል ነበረ። እኔ እንዲህ እየሰራውኝ እለቃለውኝ። እንግዲህ ቪው ምናምን ነገር ደግሞ የለም። ከባድ ነው። ብቻ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ጌታቸር ነኝ እኔ እንደምታውቁኝ። ቻው ማለት ነው። የዛሬ ቪዲዮ ይህን ይመስላል። ላይክ አድርጉ፣ ሰብስክራይብ አድርጉ ፕሊስ።